እንደሚታወቀው በእንግሊዝ ፕሪሚየር ሊግ በዚህ ሳምንት በርከት ያሉ ጨዋታዎች ይከናወናሉ። ከነዚህ መካከል ግን በአንፊልድ ሮድ ስታዲየም ሊቨርፑል እና ማንቸስተር ሲቲ የሚገናኙበት ጨዋታ በስፖርት ቤተሰቡ ዘንድ በከፍተኛ ጉጉት ይጠበቃል። ምንም እንኳን በሁለቱ ቡድኖች መካከል ያለው የነጥብ ልዩነት 13 ቢሆንም ማለት ነው። ሊቨርፑል እንግዲህ በአመቱ መጀመሪያ ለሻምፒዮንነት ይጫወታሉ ተብሎ ከፍተኛ ግምት ከተሰጣቸው ቡድኖች መካከል አንዱ ነበር። ነገር ግን ካርሰናል በ14 ከማንቸስተር ሲቲ ደግሞ በ13 ነጥብ ዝቅ ብሎ 10ኛ ደረጃ ላይ ተቀምጧል። በነገራችን ላይ አንድ ተስተካካይ ጨዋታ ይቀርዋል። ከዛ ባለፈ ግን ሁለቱ አሰልጣኞች ወደ እንግሊዝ እግር ኳስ ከመጡ በኋላ በእግር ኳሱ ላይ የፈጠሩት አብዮት አለ። በራሳቸው የጨዋታ አስተሳሰብ ግን የትኛው አስተሳሰብ ነበረ በሊጉ ላይ የበላይነቱን ያሳየው? በርስ በርስ ግንኙነት ውስጥ ደግሞ ማን ነበር የበለጠው የሚለውን ነገር ስንመለከት በተለይ በእንግሊዝ ፕሪሚየር ሊግ ለ16 ጊዜ ያህል ተገናኝተዋል። ከዚህ ቀደም ግን ብዙ ጨዋታ በማሸነፍ ግን አሰልጣኝ ዮርገን ክሎፕ ይበልጣሉ። በእንግሊዝ እግር ኳስ ማለት ነው። በፕሪሚየር ሊጉ ብቻ ሳይሆን የእንግሊዝ እግር ኳስ ማህበር በሚያዘጋጃቸው ውድድሮች ላይ በነበራቸው ተሳትፎ ክሎፕ 7 ጊዜ ሲያሸንፉ አሰልጣኝ ፔፕ ጋርዲዮላ ደግሞ 4 ጨዋታዎችን ብቻ ነው ማሸነፍ የቻሉት። ከዛ ውጭ ያሉትን ጨዋታዎች 5ቱን ባቻ ነው ማጠናቀቅ የቻሉት እና በእርስ በርስ ግንኙነት ሊቨርፑል በጣም በተደጋጋሚ ጊዜ በማንቸስተር ሲቲ ላይ የበላይነት ወስዷል። ነገር ግን አሰልጣኝ ዮርገን ክሎፕ በ2015 ነው ከቦርሻ ዶርትሙንድ ወደ ሊቨርፑል የመጡት። ከመጡ በኋላ ግን አንድ የፕሪሚየር ሊግ ዋንጫ ብቻ ነው ያገኙት፣ አስታውስ እንደሆነ በ2019-20 የውድድር ዓመት። ከዛ በኋላ ግን የፕሪሚየር ሊግ ዋንጫ ማሳካት አልቻሉም። ሌላው ግን ትልቁ ስኬታቸው ተደርጎ የሚወሰደው የአውሮፓ ቻምፒየንስ ሊግ ማንሳታቸው ነው፣ እነዚህ የኤፍኤ ካፕ ምናምኖችን ሳይጨምር ማለት ነው። እና እነዚህ ስኬቶቻቸው ካልሆኑ በስተቀር በሌሎች ስኬቶች በተለይ በእንግሊዝ ፕሪሚየር ሊግ የነበራቸውን ስኬት ስናነጻጽር አሰልጣኝ ፔፕ ጋርዲዮላ የበላይነት አላቸው ማለት ነው። ምክንያቱም ፔፕ ጋርዲዮላ ከባየር ሙኒክ ወደ ማንቸስተር ሲቲ ከመጡ በኋላ 3 የፕሪሚየር ሊግ ዋንጫዎችን አንስተዋል እና አጠቃላይ በሊጉ ላይ የበላይነት በመውሰድ ፔፕ ጋርዲዮላ በጣም የተሻሉ መሆናቸውም ቀደም ሲል በጠቀስኩት ቁጥር መረዳት ይቻላል። ነገር ግን በእርስ በርስ ግንኙነት ግን አሰልጣኝ ዮርገን ክሎፕ ብዙ ጊዜ አሸንፈዋል። እንደዛም ሆኖ ግን ዛሬ በሚደረገው ነገ 12 ሰዓት ተኩል ላይ በሚደረገው ጨዋታ አሁንም ክሎፕ ሊያሸንፉ ይችላሉ የሚሉ አስተያየቶች በጣም እየበረከቱ መጥተዋል። ምክንያቱም ምንም እንኳን በርከት ያሉ ተጫዋቾች ቢጎዱባቸውም አሁን ያሉት ተጫዋቾች በራሳቸው በአሰልጣኝ ዮርገን ክሎፕ ጥሩ የጨዋታ ፍልስፍና ታግዘው ሲቲን ቢያንስ ነጥብ ሊያስጥሉት ይችላሉ የሚሉ እሳቤዎችም በተለያዩ የእንግሊዝ የመገናኛ ብዙሃን ዘንድ እየተመላለሰ ነው የሚገኘው። ግን አሁን ያለውን ሪያሊቲ ስንመለከት በተለይ ደግሞ ሲቲ እንደነ ሃላንድ ያሉ ምርጥ አጥቂዎችን የሚያዙን ከግምት ስናስገባ ግን የነገው ጨዋታ በይበልጥ አሸናፊነቱን ግምት ልንሰጥ የምንችለው ለማንቸስተር ሲቲ ይሆናል ብዬ አስባለሁ። ከዛ ውጭ ግን የቀድሞ ተጫዋቾችም ይህንን ጨዋታ በተመለከተ አስተያየት እየሰጡ ነው የሚገኘው። ለምሳሌ ጂሚ ካራገር አስተያየት ከሰጡ የቀድሞ የሊቨርፑል ተጫዋቾች መካከል አንዱ። እነ ጂሚ ካራገር የሚሰጧቸው አስተያየቶች በደጋፊዎች ዘንድ ብዙም ተቀባይነት የላቸውም፣ የበሰሉ አይደሉም፣ ስሜታዊነት ይታይባቸዋል የሚሉ አስተያየቶች የሚሰጡባቸው ናቸው። ሆኖም ግን ጂሚ ካራገር አሁን የሰጡ አስተያየት ግን ትንሽ ብልህነት የተሞላበትና ትክክለኛ መስሎ ይታየኛል እኔ በግሌ። ምክንያቱም ምንድን ያለው ጂሚ ካራገር ሊቨርፑል ነገ ከማንቸስተር ሲቲ ጋር በሚያደርገው ጨዋታ ሃላንድን ለመቆጣጠር ከመጫወት ይልቅ ኬቪን ድብሬንን ለመቆጣጠር ከሚጫወት ከሆነ ውጤታማ ይሆናል የሚል አስተያየት ሰጥቷል። ይህን ያለበት ዋነኛው ምክንያት ምንድን ነው? ለኤርሊንግ ሃላንድ በአብዛኛዎቹ አስደናቂ የሆኑ ፓሶችን ወይም ደግሞ ለጎል የሚሆኑ ኳሶችን አመቻችቶ በማቀበል በኩል ትልቁ ሚና እየተጫወተ የሚገኘው ደብሬኔ ነው። ስለዚህ የደብሬኔን እንቅስቃሴ ማቆም ከተቻለ የኤርሊንግ ሃላንድን ጎል የማስቆጠር ፕሮባብሊቲ 50% መቀነስ ብሎ ነው የሚያስበው። ስለዚህ በይበልጥ ፎከስ መደረግ ያለበት ደብሬን እንዴት ማቆም ይቻላል በሚለው ጉዳይ ላይ ነው እንጂ ሃላንድ እናቆማለን ብሎ ማሰብ በጣም ከባድ ነው። ሃላንድን ለማቆም ደብሬንን ማቆም ይሻላል፣ እሱ ቆመ ማለት ሃላንድን በተዘዋዋሪ መንገድ ማቆም እንደማለት ነው የሚል አስተያየት ሰጥቷል። ይሄ በጣም ገዢ ነው። ብዙ ጊዜ የጎል ምንጭ ሊሆን የሚችለው ማን ነው የሚለውን ተጫዋች ፈልጎ ያን ተጫዋች ማርክ በማስደረግ እንደተባለው ጎሎች እንዳይቆጠሩ ወይም ደግሞ አጥቂዎች ጎል እንዳያገኙ ማድረግ የሚቻልበት አሰራር በተለያዩ በዓለማችን ታላላቅ ክለብ አሰልጣኞች ዘንድ ተመልክተናል። ስለዚህ ምንም እንኳን ጂሚ ካራገር ከዛ የተለየ ሀሳብ ባይሰጥም ግን ይህ ሀሳብ ገዢ ይመስለኛል ና በዚህ መንገድ ሊቨርፑል ቢጫወት አዋጭ ነው የሚሉ አስተያየቶች እየተሰጡ ነው የሚገኘው። ሌላው ግን ሊቨርፑል በጉዳት ከመታመሱ ባለፈ
ሳዲዮ ማኔን መልቀቁ በራሱ አንድ ትልቁ ችግር ነው ወይም ቡድኑን አግሩሎታል ብዬ አምናለሁ ነው በግሌ ምክንያቱም የተጫዋች በአመት ውስጥ ከ15 እስከ 20 የሚሆኑ ጎሎችን ያስቆጥራል ከዛ ባለፈ ደግሞ ያሰጣኝ ዮርገን ክሎፕ የጨዋታ እሳቤ በተለይ የታክቲክ አቀራረቡ ፍሬያማ እንዲሆን በማድረጉ በኩል ትልቅ ሚና የነበረው ተጫዋች ነው ነገር ግን ይህንን ተጫዋች መልቀቅ በራሱ ሊቨርፑልን እንደጎዳው በደንብ ተመልክተናል ምክንያቱም በአመት ውስጥ ከ15 እስከ 20 የሚሆኑ ጎሎችን አጥቶበታል የታክቲክ አቀራረቡ ላይም በራሱ የፈጠረው ተጽዕኖ እንዳለን በደንብ እየተመለከተን ነው የሚገኘው እናልባት የሱን ቦታ ይሸፍናል ተብሎ ከቤኔፊካ የፈረመው ዳርዊን ኑኔዝ አሁን በሱ ሌቭል ያለ ተጫዋች አይደለም ጊዜ የሚፈልግ ተጫዋች ከመሆኑ ጋር ተያይዞ በፍጥነት የሳዲዮ ማኔን ክፍተት ይሞላል ተብሎ አይታሰብም ስለዚህ ከተጫዋቾች መጎዳት ባለፈ ግን የሳዲዮ ማኔ ክለቡ መልቀቅ ትልቅ ክፍተት እንደፈጠረ በግልጽ እየተመለከተን ነው የሚገኘው ሌላው ግን ከዚህ ከጉዳት ጋር በተያያዘ የምናነሳቸው ጉዳዮች ቢኖሩ ከማንቸስተር ሲቲ በኩል ካይል ዎከር ኬቨን ፊሊፕስ እና እንዲሁም ደግሞ ጆን ስቶንስ ጉዳት ላይ በመሆናቸው ምክንያት በዛሬው ጨዋታ በማንቸስተር ሲቲ በኩል የማይሰለፉ ተጫዋቾች መሆናቸው ተረጋግጧል ማለት ነው ከዛ ውጪ ግን ያው ሁለቱ ቡድኖች ያስተዋውሱ እንደሆነ በኤፍኤ ኮሚኒቲ ሺልድ ተገናኝተው ሊቨርፑል አሸንፎ እንደነበር እናስተዋውሳለንና ከዛ በኋላ እንግዲህ ነገ 12 ሰዓት ከ30 ላይ የመጀመሪያ ጨዋታቸውን የሚያከናውኑ ይሆናል ነገር ግን ያሸናፊነቱ ግምት እየተሰጠ ያለው ለማንቸስተር ሲቲ መሆኑን በዚህ አጋጣሚ ደግሜ ማስተዋወስ ፈልጋለሁ ሌሎች የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን ስንመለከት በቪላ ፓርክ ስታዲየም አስቶን ቪላ ከቼልሲ 10 ሰዓት ላይ የሚጫወቱ ይሆናል ከዛ ውጪ ሊድስ ዩናይትድ ከአርሰናል እንደዚሁ በተመሳሳይ 10 ሰዓት ላይ ይጫወታሉ ሁለቱ ቡድኖች በነገራችን ላይ በሜዳቸው እስካሁን ምንም ሽንፈት አላስተናገዱም ባቻው ጥይት የሚያጠናቅቁ ሆነ እንግዲህ ዛሬም ሊድስ ዩናይትድ በሜዳው ያለመሸነፍ ክብረ ወሰኑን እንዳስጠበቀ ይወጣል ወይ ካሸነፈ ወይ አቻ ከወጣ አርሰናል የሚያሸንፍ ከሆነ ደግሞ የዘንድሮ ሪከርዱ በአርሰናል የሚሰበር ይሆናል ማለት ነው አርሰናል እንግዲህ በያዝነው ድዳመት በብዙ መልኩ ራሱን አስተካክሎ የመጣ ቡድን በመሆኑ ያሸናፊነት ግምቱ ለሱ እየተሰጠ ነው የሚገኘው አንደኛ በእንግሊዝ ፕሪሚየር ሊግ ውጤታማ ነው በዩሮፓ ሊግም ያስመዘገበ ያለውን ውጤት ብዙዎቻችን እየተመረከትን ነውና ከዛ አንጻር አርሰናል የዛሬውን ጨዋታ አሸንፎ ማን የነገውን ጨዋታ አሸንፎ ሊወጣ እንደሚችል ይገመታል ማንቸስተር ዩናይትድና ኒውካስል ዩናይትድም በኦልትራፎርድ ስታዲየም ነገ 10 ሰዓት ላይ ሲጫወቱ በተመሳሳይ 10 ሰዓት ላይ ሳውዝሃምፕተንና ዌስትሃምም እንደዚሁ የሚገናኙ ይሆናል የቅዳሜ የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን ስንመለከት 8 ሰዓት ከ30 ላይ ሊስተር ሲቲና ክሪስታል ፓላስ ይገናኛሉ ከዛ ውጪ ፍላምና ቦርንማውዝ 11 ሰዓት ላይ ወልቨርሃምፕተንና ኖቲንግሃም ፎረስትም እንደዚሁ በተመሳሳይ 11 ሰዓት ላይ ሲገናኙ ምሽት ከ30 ላይ ደግሞ ቶትናም ሆትስፐርና ኤቨርተንም እንደዚሁ መርሃ ግብሮቻቸውን የሚያከናውን ይሆናል ማለት ነው የእንግሊዝ ፕሪሚየር ሊግ ጥቆማዎች እነዚህን ይመስላሉ ቅዳሜ ሲባል ሌላ ቀን እንዳይመስላቸው ዛሬም ለማለት ነው ይቅርታ ትክክል ነው በዛ መስተካከል አለበት እንግዲህ የጣሊያን ሴሪያ መርሃ ግብሮችንም እንመልከት በጣሊያን ሴሪያ መርሃ ግብር ዛሬም ነገም የሚከናውኑ ጨዋታዎች አሉ የዛሬዎቹን ጨዋታ ስንመለከት ቶሪኖና ጁቬንቱስ ምሽት 1 ሰዓት ላይ የሚገናኙበት ጨዋታ አንዱ ነው ጁቬንቱስ አሰልጣኝ ማሲሚላኖ አሌግሪን ከመለሰ በኋላ ቢያንስ በዚህ ውድድር አመት ለሴሪያው ሻምፒዮን ይጫወታል ተብሎ ግምት ተሰጥቶት ነበር ነገር ግን በያዝነው ውድድር አመት ያስመዘገበ ያለውን ውጤት ስንመለከት በጣም ደካማ ነው 8ኛ ደረጃ ላይ ተቀምጧል 13 ነጥብ በሚያዝ እንግዲህ ማግኔት ከሚገባው 27 ነጥብ 14 ነጥብ ጥሎ ነው 13ኛ ማን 13 ነጥብ ይዞ 8ኛ ደረጃ ላይ የተቀመጠው እሱ ብቻ ሳይሆን የሜዳ ላይ እንቅስቃሴውንም ስትመለከተው ጁቬንቱስ ረጅም ርቀት የሚጓዝ አይመስልም አልባት በጊዜ ሂደት ቡድኑ እየተስተካከለ ካልመጣ በስተቀርና አሁን ካለው ፐርፎርማንስ ወይም ደግሞ ብቃት አንጻር ካየነው ግን በዋንጫ ፉክክር ውስጥ ይሆናል ብሎ ማሰብ ከባድ ነው የሚሆነው ምክንያቱም ይሄ በሴሪያው ብቻ ሳይሆን በቻምፒየንስ ሊጉም እየታየ ያለ ነው ምክንያቱም በጣም ደካማ ውጤት ነው ያስመዘገበ ያለው አንድ ጨዋታ ብቻ አሸንፎ 3 ነጥብ ነው ያለው በቻምፒየንስ ሊግና በቻምፒየንስ ሊጉም በሴሪያውም ያስመዘገበ ያለው ውጤት የጁቬንቱስን ወቅታዊ አቋም ቁልጭ አድርጎ የሚያሳይ መስለኛልና ከዚህ አንጻር ጁቬንቱስ ዘንድሮ ረጅም ርቀት ሊጓዝ አይችልም አሰልጣኝ ማሲሚላኖ አሌግሪም ከክለቡ ጋርም የመቆየት እድላቸው በጣም ጠባብ ነው የሚሆነው ባሳለፍነው ሳምንት በአውሮፓ ቻምፒየንስ ሊግ በማካቢ አይፋ 2 ለባዶ ከተሸነፉ በኋላ አሌግሪ ሰናበታሉ ተብሎ በስፋት እየተለወራ ነበር ነገር ግን የክለቡ ፕሬዝዳንት አንጄሊ ወደ ሚዲያ በቃሉና ማሲሚላኖ አሌግሪ አሁንም የጁቬንቱስ አሰልጣኝ ሆነው ይቀጥላሉ ሲሉ አሰልጣኙ እንደሚቀጥሉ የሚያረጋግጥ መግለጫ ሰጥቷል ያም ሆኖ ግን
እሳቸው ውጤቱን ካላስተካከሉ እርግጠኛ ሆኖ መናገር የሚቻለው ማሲሚላኖ አሌግሪን ያሰናብቷቸዋል። ምክንያቱም አንዳንድ ዓለማችን ላይ ያሉ ትላልቅ ክለብ ባለቤቶች ትላልቅ አሰልጣኞችን በማባረር ራሳቸውን ዝነኛ ማድረግ የሚፈልጉ አሉ። ከነዛ መካከል አንዱ አንጀሊ እንደመሆናቸው መጠን አንጀሊም አሌግሪን በማባረር አንደኛ ቡድኑ ይታደጉታል ተብሎ ይታሰባል። ከዛ በተረፈ ደግሞ የእሳቸውን ዝነኝነት ከፍ ያደርጋሉ ተብሎ ነው የሚጠበቀው። ወደ ኋላ መለስ ብለን ተመልክተን እንደሆነ እነ ሮማን አብርሃሞቪች ቼልሲን ሲገዙት ወይም ደግሞ ቼልሲን ወደ ስኬታማነት ሲያሸጋግሩት ካወጡት ገንዘብ በላይ አሰልጣኞችን ከማባረር ጋር ያላቸው ስም ዝነኛ እንዳደረጋቸው አምናለሁ እኔ በግሌና። ልክ እንደዛ ሁሉ ሌሎችም የትላልቅ ክለብ ባለሀብቶች በተመሳሳይ መንገድ ራሳቸው ዝነኛ የሚያደርጉበት መንገድ ስላለ አሌግሪም ያን መንገድ ከመከተል ወደ ኋላ እንደማይሉ አምናለሁ። ሌላው ያለፈው የ2021 የውድድር ዓመት የሴሪያ ሻምፒዮን የነበረው ኢንተር ሚላን ከሳለርንቲና ጋር ነገ 7:30 ላይ ይጫወታል። ይቅርታ፣ ከዛ በፊት ግን አትላንታ ከሳሱሎ ነገ 3:45 ላይ ምሽት የሚጫወት ይሆናል። አትላንታ እንግዲህ በያዝነው ድራማ ጥሩ እንቅስቃሴ ያደረጉ ከሚገኙ ቡድኖች መካከል አንዱ ነው። 21 ነጥብ ይዞ ሁለተኛ ደረጃ ላይ ተቀመጠው። ስለዚህ ሁለቱ ቡድኖች ነገ እንደዚህ ጨዋታቸውን ምሽት 3:45 ላይ ያደርጋሉ። ሁለት ኢንተር ሚላን እና ሳለርንቲና 7:30 ላይ ይጫወታሉ። ኢንተር ሚላን በርግጥ ወደ ኋላ ቀርቷል ብሎ መናገር አይቻለም። ምክንያቱም አሁን በሊጉ 19 ነጥብ አለው። ከመሪው ጋር ያለው የነጥብ ልዩነት 4 ብቻ ከመሆኑ ጋር ተያይዞ ከዋንጫ ፉክክር ውስጥ ወጥቷል ብሎ መናገር አይቻለም። ነገር ግን አንዳንድ ጨዋታዎች ላይ የሚታይበት ፐርፎርማንስ ግን እውነት ይሄ ቡድን ለሻምፒዮንነት ወይም ደግሞ በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ የሚያሳትፈውን ውጤት ያገኛል ወይ ብሎ ጥያቄ እንዲያነሳ የሚያስገድድ አይነት ሆኖ አይቼዋለሁ እኔ በግሌና። ከዛ አንጻር ኢንተር ሚላን ብዙዎችም እየተጠራጠሩ ያሉት ነው። በ15.7ኛ ደረጃ ላይ ነው የሚገኘው። ሆኖም ግን ነገ ቀን 7:30 ላይ ከሳለርንቲና ጋር የሚጫወት ይሆናል። ሌላው በዚህ የውድድር ዓመት አስደናቂው ቡድን ላዚዮ ነው። በተለይ አጫወቱ በጣም ማራኪ ነው። ከዛ ባለፈም ደግሞ ጥሩ ነጥቦችንም እየሰበሰበ ነው የሚገኘው። እንደውም አሁን 20 ነጥብ ይዞ ሶስተኛ ደረጃ ላይ ነው የሚገኘው። ሌላው ደግሞ ኡድኒዜ ነው በዚህ ውድድር ላይ ብዙዎችን እያስደነቀ የሚገኘው። ምክንያቱም ኡድኒዜ አቨሬጅ የሆነ ቡድን ነው ብዙ ጊዜ። ዘንድሮ ግን ቢያንስ በአውሮፓ መድረክ መሳተፍ የሚያስችለውን ውጤት ለማግኘት እየተፎካከረ መሆኑን የሚያሳይ ውጤት እስካሁን ባለው ሂደት እያስመዘገበ ነው የሚገኘው። ለምሳሌ ካለፉ 9 ጨዋታዎች 20 ነጥብ ይዞ 4ኛ ደረጃ ላይ ነው የሚገኘው ከላዚዮ እኩል። ከመሪው ደግሞ በ3 ነጥብ ነው የሚያንሰው እና በዋንጫ ፉክክር ውስጥም አለ። ዋንጫውን እንኳን ባያገኝ በቀጣይ የውድድር ዓመት በአውሮፓ ቻምፒየንስ ሊግ እሱ እንኳን ባይሳካ በኤሮፓ ሊግ መሳተፍ የሚችልበትን ውጤት ለማስመዝገብ ጥሩ መንገድ የያዘ ቡድን ነው እና ምናልባትም ከሌሎች ቡድኖች በተለየ መልኩ ልዩ ትኩረት ያገኘ ወይም ደግሞ ውጤታማ ቡድን ነው ብዬ አምናለሁ። ከዛ ውጭ ግን ላዚዮም እንደዚሁ በ20 ነጥብ 3ኛ ደረጃ ላይ ነው የሚገኘው እና ሁለቱ ካላቸው የደረጃና የነጥብ መቀራረብ አንጻር ስንመለከተው የሳምንቱ ምርጥ ጨዋታ ይሄ ሊሆን ይችላል ብሎ መናገር የሚቻል ይመስለኛል። ሌላው ስፔዚያና ክሪሞኒስ የሚገናኙበት ጨዋታ ነው። እሱ 10:00 ላይ ብዙም የስፖርት ቤተሰቡ ትኩረት የሚያገኝ አይደለም። ግን ደግሞ ሌላው ትልቁ ጨዋታ ሁለት ናፖሊና ቦሎኛ የሚገናኙበት ጨዋታ ነው። ሁለት ምሽት 1:00 ላይ የሚደረግ ጨዋታ ነው። ናፖሊ በያዝነው የውድድር ዓመት አይደለም በጣሊያን ሴሪያ በአውሮፓ እግር ኳስ ውስጥ ራሱ በጣም ስኬታማ ከሚባሉ ቡድኖች መካከል አንዱ ነው። ለምሳሌ በቻምፒየንስ ሊጉ ሁሉንም ጨዋታዎች አሸንፏል። እስካሁን ያደረጋቸውን 4 ጨዋታዎች አሸንፎ 12 ነጥብ አለው። ከዛ ባለፈ ግን በጣሊያን ሴሪያ ደግሞ አንድም ጨዋታ ሳይሸንፍ 23 ነጥብ ይዞ ሊጉን እየመራ ነው የሚገኘው። እሱ ብቻ ሳይሆን በቻምፒየንስ ሊጉ የሱን ያህል ግብ ያስቆጠረ ቡድን የለም። በሴሪያውም እንደዚሁ የሱን ያህል ብዙ ጎል ያስቆጠረ ቡድን የለም። ለምሳሌ በሴሪያው 22 ግቦችን አስቆጥሯል። ብዙ ጎል በማስቆጠር እስካሁን ባለው ሂደት ከሁሉም የጣሊያን ሴሪያ ክለቦች ቀዳሚው ነው። በቻምፒየንስ ሊጉ ደግሞ 17 ግቦችን በማስቆጠር እንደዚሁ በቻምፒየንስ ሊጉ ከሁሉም ምድብ በላቀ መልኩ ብዙ ጎሎችን በማስቆጠር እየመራ የሚገኝ ቡድን ነው። ስለዚህ የተጋጣሚዎችን መረብ በተደጋጋሚ ጊዜ በመድፈር በአውሮፓም ሆነ በሴሪያው ተወዳዳሪ የሌለው ቡድን ነው። ስለዚህ ይህ ቡድን በዚህ ብቃቱ የተነሳ ቢያንስ ዘንድሮ ከ1989-90 የውድድር ዓመት ወዲህ ለመጀመሪያ ጊዜ ሴሪያን ዋንጫ ሊያነሳ ይችላል ተብሎ ከፍተኛ ግምት እንዲሰጠው አድርጓል። ይህንን የመሰለ ቡድን በመስራቱ በኩል ደግሞ አሰልጣኝ ሉቺያኖ ስፓሌቲ ትልቁን አስተዋጽኦ አበርክቷል እና ለዚህ ነው አውሮፓ ላይ ምናልባትም ምርጡ ቡድን የሚባለው ያልኩ። ሌሎችንም ውጤቶች ጥቆማዎች አጠራጠረ ባለመልኩ ላስቀምጥና ወደ ሌሎች ጉዳዮቻችን እናመራለን።
ሌላው ሄላስ ቬሮና ከኤሲ ሚላንም እንደዚሁ 3:45 ለምሽት ይጫወታሉ። ሰኞ ደግሞ ሳምፕዶሪያ ከሮማ ምሽት 1:30፣ ሊቼ ከፊዮረንቲና ደግሞ 3:45 ላይ እንደዚሁ መርሃ ግብሮቻቸውን የሚያከናውኑ ይሆናል ማለት ነው። የላሊጋው መርሃ ግብሮች ስንመለከት ደግሞ ቅዳሜ አትሌቲክ ቢልባኦ ከአትሌቲኮ ማድሪድ ይጫወታሉ። ዛሬ ማለት ነው ይቅርታ 4:00 ላይ። እንግዲህ በሁለቱ ቡድኖች መካከል ያለው ነጥብ ልዩነት አንድ ብቻ ነው። አትሌቲክ ቢልባኦ 17 አለው፣ አትሌቲኮ ማድሪድ ደግሞ 16 ነጥብ አለው። አራተኛ ደረጃ ላይ ነው የሚገኘው አትሌቲኮ። አትሌቲክ ቢልባኦ ደግሞ ሶስተኛ ደረጃ ላይ ነው የሚገኘው። ሪያል ማዮርካ ከሲቪያ ምሽት 1:30 ላይ ሲገናኙ፣ ቫሌንሺያ ከኢልቼ እንደዚሁ 11:15 ላይ፣ እንዲሁም ደግሞ ሄሮና ከካዲዝ ደግሞ 9:00 ላይ ጨዋታቸውን የሚያከናውኑ ይሆናል። ነገ እሁድ በኤል ክላሲኮ ደርቢ በሳንቲያጎ በርናባው ስታዲየም ሪያል ማድሪድ እና ባርሴሎና 11:15 ላይ ይገናኛሉ። ሁለቱም ቡድኖች እኩል 22 ነጥብ አላቸው። ነገር ግን በግብ ክፍያ በልጦ ባርሴሎና አንደኛ ደረጃ ላይ ሲገኝ ሪያል ማድሪድ ደግሞ ሁለተኛ ደረጃ ላይ ተቀምጧል። ሁለቱ ቡድኖች በጋራ ወደ 1.3 ቢሊዮን ዩሮ በአመታዊ ደሞዝ ይከፍላሉና በተጫዋቾች ደሞዝ ክፍያ ተቀራራቢ ሪከርድ ያላቸው እንዲሁም ደግሞ በነጥብም ቢሆን እኩል የሆኑ ቡድኖች ናቸው። ነገ አመሻሽ 11:15 ላይ የደርቢ ጨዋታቸውን የኤል ክላሲኮ ደርቢ ጨዋታቸውን የሚያደርጉት። ባርሴሎና በላሊጋው እጅግ በጣም አስደናቂ ጉዞ እያደረገ ነው የሚገኘው። አንድም ጨዋታ አልተሸነፈም። ከዛም ባለፈ ደግሞ አንድ ጎል ብቻ ነው የተቆጠረበት በሁለተኛው ሳምንት ጨዋታ ከሪያል ሶሲዳድ ጋር አድርጎ ከሜዳ ውጭ 4-1 ባሸነፈበት ጨዋታ። ከዛ ውጭ ባሉ ጨዋታዎች በአንደኛውም ጨዋታ ግብ አልተቆጠረበትም። ወደ አውሮፓ ቻምፒየንስ ሊግ ግን ስትሄድ የተቆጠረበት የጎል መጠን 7 ነው በአራት ጨዋታ። ስለዚህ ሁለት አይነት መልክ ያለው ቡድን ነው። በቻምፒየንስ ሊጉ 7 ገብቶበታል፣ በላሊጋው ደግሞ አንድ ግብ ብቻ ተቆጠረበት። ነገር ግን በየትኛው መልክ ነው የምናገኘው እሁድ ዕለት የሚለውን ነገ ከጨዋታው በኋላ የምንመለከተው ይሆናል። ሴልታ ቪጎ ከሪያል ሶሲዳድ 9:00 ላይ፣ ስፓኞል ከቫላዶሊድ 1:30፣ እንዲሁም ደግሞ ሪያል ቤትስ ከአልሜሪያ ምሽት 4:00 ላይ የሚጫወት ይሆናል። ወደ አጫጭር መረጃዎቻችን ስናመራ የኪሊያን ምባፔን ጉዳይ እንመለከታለን። ኪሊያን ምባፔ ባለፈው ክረምት ከፒኤስጂ ጋር ለመቆየት ኮንትራቱን መፈራረሙ የሚታወስ ነው። ነገር ግን ሰሞኑን የወጡ መረጃዎች እንደሚጠቁሙት ተጫዋቹ ከፒኤስጂ ጋር የመቀጠል ፍላጎት የለውም። ለዚህ ግን ቁጥር አንድ ምክንያቱ ተብሎ የተጠቀሰው ምንድን ነው? አሰልጣኝ ክሪስቶፍ ጊልተር እያጫወቱት ያለው ቦታ አልተስማማኝም በሚል ነው። ከዚህ ቀደም የመስመር አጥቂ ሆኖ ነበር ሲጫወት የነበረው። አሁን ግን የመሀል አጥቂ አድርገው እያጫወቱት ነው የሚገኘው እና በዚህ ደስተኛ ካለመሆኑ በተጨማሪ ሌሎች ቃል የተገቡለት ነገሮች በክለቡ አመራሮች ዘንድ ተፈጻሚ የሆኑለት አይደለም። በዚህ ደግሞ አኩርፏል። ስለዚህ ክለቡ መልቀቅ ይፈልጋል። ክለቡ መልቀቅ ሲፈልግ ደግሞ የመጀመሪያ ምርጫው ሪያል ማድሪድ ነው። በጣም የሚያሳዝነው ግን ፒኤስጂዎች ለሪያል ማድሪድ አንሰጥህም አሉት፣ ሪያል ማድሪዶችም እኛም አንፈልግህም ብለውታል። ከዛ ባለፈ ግን ፍሎረንቲኖ ፔሬስ ሀሳባቸውን ቀይረው ይህንን ተጫዋች የሚያመጡት ከሆነ መምጣቱ ተገቢ አይደለም ሲሉ የቀድሞ የባርሴሎና የሪያል ማድሪድ ተጫዋቾች በከፍተኛ ሁኔታ ተቃውሟቸውን እያሰሙ ነው የሚገኙት። ከነዚህ መካከል አንዱ ማሪያ ጉቲ ይገኝበታል። በጣም ምርጥ ከሚባሉ የማድሪድ ተጫዋቾች መካከል አንዱ ነው። ቪክቶር ሳንቼዝ እና ፈርናንዶ ሞሬንቲስም ተጠቃሽ ናቸው። ምክንያታቸው ደግሞ ምንድን ነው? ተመሳሳይ ፍላጎት ያለው ከሆነ እዚህም ቢመጣ ቡድን የሚረብሸው ነው ጥያቄው። አሁን በሱ ቦታ ላይ ኤደን ሀዛርድ እና እንዲሁም ደግሞ ቪንሸስ ጁኒየር ናቸው እየተጫወቱ የሚገኙ። ስለዚህ እሱ መጥቶ ያንኑ ቦታ የሚጠይቅ ከሆነ ቪንሸስ ምንድን ነው የምናደርገው የሚል ጥያቄ ይመጣል። ለቪንሸስ ቅድሚያ ከተሰጠ ምባፔ ሊበጠብጥ ነው። የእሱንም ክፍተቱ የሚሸፍን ሰው እስካለ ድረስ ግን የእሱ መምጣት አስፈላጊ አይደለም። ስለዚህ ፍሎረንቲኖ ፔሬዝ ይህንን ተጫዋች ማምጣት በፍጹም አይገባቸው፣ መምጣትም የለበትም የሚል አቋም ይዘው እየተከራከሩ ነው የሚገኙ። የኢትዮጵያ ፕሪሚየር ሊግ የሶስተኛ ሳምንት መርሃ ግብር ጨዋታዎች ትላንት ተካሂደው ነበረ። 7:00 ላይ ኢትዮጵያ መድን ከለገጣፎ ለገዳዲ፣ እንዲሁም ደግሞ 10:00 ላይ ሐዋሳ ከነማና አዳማ ከተማ ነበር የተገናኙት። በመጀመሪያ ኢትዮጵያ መድንና ለገጣፎ ለገዳዲ በተገናኙበት ጨዋታ ኢትዮጵያ መድን 4-1 በሆነ ሰፊ ውጤት አሸንፏል። እንደምናስታውሰው ኢትዮጵያ መድን የኢትዮጵያ ፕሪሚየር ሊግ ጨዋታን ሲጀምር ከቅዱስ ጊዮርጊስ ጋር አድርጎ 7-1 በሆነ ሰፊ ውጤት ተሸንፎ ነበረ። ከዛ በመቀጠል ከአርባ ምንጭ ከተማ ጋር ባደረገው ጨዋታ ደግሞ 4-3 በሆነ ውጤት ማሸንፉ የሚታወስ ነው። በተለይ ከአርባ ምንጭ ከተማ ጋር ባደረጉት ጨዋታ ከመመራት ተነስተው ያሸነፉበት መንገድ ወይም ደግሞ 4-3 ጨዋታው ያለቀበት መንገድ በጣም አስደናቂ ነበረ። እስከ መጨረሻው ደቂቃ ድረስ ያላቸውን አቅም አሟጠው በመጠቀም ተጨማሪ ግቦችን አስቆጥረው ነው 4-3 በሆነ ውጤት ማሸነፍ የቻሉት። ከዛ በተጨማሪ ደግሞ ትላንትና ለውድድሩ አዲስ የሆነውን ለገጣፎ ለገዳዲን ገጥመው 4-1 በሆነ ሰፊ ውጤት አሸንፏል። ስለዚህ
ከከባዱ ሽንፈት አገግመው በሁለት ጨዋታ 6 ነጥብ መያዝ የቻሉበት መርሃ ግብር ነበር ትላንትና የተካሄደው። ለኢትዮጵያ መድን ሀቢብ ከማል፣ ባሲሩ ዑመር፣ ሀብታሙ ሸዋለምና ኢዮብ ገብረ ማርያም ናቸው አራቱን ያሸናፊነት ግቦች ያስቆጠሩት። የለገጣፎ ለገዳዲን ብቻኛ ግብ ደግሞ ኪሩቤል ወንድሙ ነው በፍጹም ቅጣት ምት ያስቆጠረው። በኢትዮጵያ መድን በኩልም ሀብታሙ ሸዋለም ነው አንደኛው ጎል በፍጹም ቅጣት ምት ያስቆጠረው። ስለዚህ በእለቱ ጨዋታ ሁለት ፍጹም ቅጣት ምት ተሰጥቶ ነበር። በተለይ ኢትዮጵያ መድኖች ላስቆጠሩት ጎል ግን በተከላካይ ክፍሉ በኩል ይታየ ነበር መሰረታዊ ክፍተት ትልቁን ድርሻ ተወጥቷል ብዬ አስባለሁ። ምክንያቱም አብዛኛው ጊዜ በተከላካዩና በተከላካዮችና በግብ ጠባቂ መካከል ያለው ጋፕ ሰፊ መሆኑን ተከትሎ ኢትዮጵያ መድኖች ያንን ክፍተት በአግባቡ ተጠቅመውበታል። በተለይ ደግሞ ክፍተቱን እንዲጠቀሙ ደግሞ ትልቁን አስተዋጽኦ ያበረከቱ 3 ተጫዋቾች አሉ። አንደኛው ሀቢብ ከማለው፣ ሌላው ብሩክ ምልጌታ ነው፣ 3ኛው ደግሞ ኪቲካ ጅማ የተባሉ ተጫዋቾች ናቸው። እነዚህ ተጫዋቾች በጣም ፈጣን ከመሆናቸው ባሻገር የሚያገኛቸውን የግብ ዕድሎች በአግባቡ መጠቀም የሚችሉ እንዲሁም ደግሞ ለአብሯቸው ለሚጫወቱ አጥቂዎች የተመቻቹ ኳሶችን ወይም ደግሞ ጎል ሊሆን የሚችሉ ኳሶችን በጥሩ ሁኔታ አመቻችቶ ማቀበል የሚችሉ ከመሆኑ ጋር ተያይዞ ያሰቡትን በሚፈልጉት መንገድ አሳክቶ እንዲወጡ ትልቁን አስተዋጽኦ አበርክቶላቸዋል። የሚገርመው ግን ከጨዋታው መጠናቀቅ በኋላም አሰልጣኝ ጥላሁን ተሾመ ይህንኑ ነገር ሲናገር ሰምቻለሁ። እኔም በደንብ አስተውያለሁ። አሰልጣኙም ያን ነገር ሲያስቀምጥ ነበር እና ተከላካዮቹ በጥሩ መንገድ ተደራጅተው መከላከል አለመቻላቸው በትናንትናው ጨዋታ ለአራቱ ግቦች መቆጠር ትልቁን አስተዋጽኦ አበርክቷል የሚል እምነት አለኝ። ለምሳሌ የመጀመሪያው ጎል እንደተቆጠረ የሚለውን ነገር ስንመለከት የማል ተከላካዮቹ አቋቋም ትክክለኛ ባለመሆኑ ምክንያት ለሀቢብ ከማል ስሩ ፓስ የሚባል ወይም ደግሞ ውስጥ በሜዳው የማልኛው ክፍል የተሰነጠቁ ኳስም ተጠቅሞ ግብ ማስቆጠር የቻለው። ሁለተኛው ጎል ደግሞ እንደተቆጠረች የሚለውን ነገር ስንመለከት የቆመ ኳስ ነው እና የቆመ ኳሱ በሚመታበት ጊዜ ለገጣፎ ለገዳሪ ተከላካዮች ራሳቸውን አደራጅተው የቆሙበት መንገድ ትክክል አልነበረም እና እነሱ የፈጠሩት ስህተት በአግባቡ በመጠቀም ሁለተኛዋን ግብ ባሲሩ ዑመር ማስቆጠር ችሏል ማለት ነው። በነገራችን ላይ ከተከላካዮቹ ባሻገር ግብ ጠባቂው ወንደሰን ገረመው በራሱ ተከላካዮቹ እንዲደራጁ ማድረግ ነበር ቦታ ማስያዝ ነበረበት እና ያንን ባለማድረጉ ምክንያት ለገጣፎ ለገዳሪ ትናንትና ሁለተኛ ግብ ሊቆጠርበት ችሏል። ከዛ ውጪ እንግዲህ መዝገቡ ቶላ ደግሞ በኪቲካ ላይ በሰራው ጥፋት ነው ፍጹም ቅጣት ምት ተገኝቶ ግብ የተቆጠረው። አራተኛውም ጎል በኢዮብ ገብረ ማርያም የተቆጠረው ስትመለከት ከማዕዘን የተሻገረ ኳስ ላይ ብቻውን መቶ ነው ምንም ያለምንም ጫና የሞከረው ኳስ ወደ ግብነት የተቀየረው እና በአጠቃላይ ትላንትና ለገጣፎ ለገዳዲ አራቱም ግቦች ለማስተናገዱ ዋነኛው ምክንያት ተደርጎ ሊወሰድ የሚችለው የተከላካይ ክፍሉ በጥሩ ሁኔታ ተደራጅቶ አለመከላከል ነው። ከዛ ውጪ ግን በሁለቱም ቡድኖች መካከል የሚታይ አንድ ልዩነት አለ ወይም ደግሞ ለገጣፎ ለገዳዲ በእንደዚህ አይነት ቡድን ቢሸነፍ እንዴት ይሸነፋል ብለህ ጥያቄ ላታነሳ የሚችልበት አንድ ማሳያ አለ። እሱ ምንድነው? ሁለቱ ቡድኖች የሚከፍሏቸው የደሞዝ መጠን ፈጽሞ የተለያየ ነው። እውነት ለመናገር በጣም ቁጥሩን ስትሰማው ይገርማል። ለምሳሌ አሁን ኢትዮጵያ መድን ውስጥ ከ200 ሺህ ብር ጀምሮ ደሞዝ የሚከፍል ቡድን እንደሆነ ይታወቃል። በተቃራኒው ደግሞ በለገጣፎ ለገዳዲ በኩል ከፍተኛው 70 ሺህ ነው። እሱም በጣም በጣም ጥቂት ለሆኑ ተጫዋቾች ነው። ዝቅተኛው ደግሞ 11 ሺህ ብር ደሞዝ ነው የሚከፍለው እና የሚገርመው ደግሞ 11 ሺህ የሚከፈላቸው ተጫዋቾች እየገቡ መጫወታቸው ነው። ስለዚህ በ11 ሺህ ብር የሚጫወት ተጫዋች 200 ሺህ ብር ከሚጫወት ተጫዋች ጋር ስታነጻጽረው ሜዳ ውስጥ የነበረው ልዩነት የዛን ያህል አልነበረም እና አንዳንድ ጊዜ እግር ኳሱ አካባቢ የሚወጣው ገንዘብ ምክንያታዊ ነው ወይ ከችግሮችስ የጸዳ ነው የሚል ጥያቄ እንድታነሳ የሚያስገድድ አይነት ሆኖ አግኝቼዋለሁ። በአጠቃላይ ግን ለገጣፎ ለገዳዲ ከሶስት ጨዋታዎች የመጀመሪያ ሽንፈቱን ያስተናገደው፣ ከዛ በፊት በነበሩ ጨዋታዎች ደግሞ ሐዋሳ ከነማን ባልተጠበቀ መልኩ 2-1 አሸነፈ። ከድሬዳዋ ከነማ ጋር 1-1 አቻ በሆነ አቻ ውጤት ጨዋታውን በማጠናቀቅ የስፖርት ቤተሰቡን ትኩረት ስቦ እንደነበረ የሚታወቅ ነው። የሐዋሳ ከነማና የአዳማ ከተማን ጨዋታ ስንመለከት አዳማ ከተማ 1-0 በሆነ ውጤት ነው ያሸነፈው። ዳዋ ውጤሳ ነው በሁለተኛው ግማሽ 45 ደቂቃ ግቧን ያስቆጠረው። በሁለቱ ቡድኖች ጨዋታ ላይ የሚታይ ግልጽ የሆነ የታክቲክ ልዩነቶች አሉ። ማለት የተቀራረበ ታክቲክ ሳይሆን በጣም ተቃራኒ የሆኑ የጨዋታ አቀራረቦችን ነው የተመለከትነው። ለምሳሌ አዳማ ከተማን የወሰደን እንደሆነ በኳስ ቁጥጥር ላይ ትኩረት ያደረገ በእለቱ ጨዋታ በዚህም መንገድ ተጫውቶ በቁጥጥሩ ረገድ ከሐዋሳ ከነማ ተሽሎ የታየበት ጨዋታ እንደነበር የሚታወስ ነው። ሐዋሳ ከነማን የወሰደን እንደሆነ ደግሞ ጥልቅ መከላከልን መርጦ በተለይ ወደ ራሳቸው ሜዳ ያፈገፍጉና በመልሶ ማጥቃት መጫወት ፈልገው እንደነበረ በሚያሳብቅ መልኩ በጣም አፈግፍገው ሲጫወቱ እንደነበረ ተመልክተናል።
ነገር ግን በመጀመሪያው ግማሽ 45 ደቂቃ በጣም ትንሽም ቢሆን የጉድድል ከመፍጠር ጋር በተያያዘ አዋሳ ከነማ የተሻለ ነበር። ምክንያቱም ሁለት ኳሶችን ኢላማቸውን የተጠበቁ ሙከራዎችን ሞከረ። ማን ኢላማ አጠቃላይ ሁለት ሙከራዎችን ሞከረ፣ አንድ ኢላማውን የተጠበቀ ነበር። አዳማ ከተማ ግን አንድ ሙከራ ብቻ ነበር ያደረገው፣ እሱም ኢላማውን ያልተጠበቀ ነበርና ከዚህ ጋር ተያይዞ የጉድድሎችን ከመፍጠር ጋር በተያያዘ አዋሳ ከነማ የተሻለ ነበር። በነገራችን ላይ ኢትዮጵያ ቡናን ባሸነፈበትም ጨዋታ ኢትዮጵያ ቡና በኳስ ቁጥጥር ብልጫ ነበረው። ብዙ የጉድድሎችን በመፍጠርና የተገኙ የግብ ዕድሎችን በአግባቡ በመጠቀም አዋሳ ከነማ የተሻለ ነበርና በጣም የአዋሳ ከነማ ስትራቴጂ ለየት ያለ ነው። ጥብቅ መከላከል፣ ኳሶች ሲገኙ በመልሶ ማጥቃት መጫወት ነው። ቀደም ሲል እንደተጠቀስኩላ አዳማ ከተማ ደግሞ ለተመልካች የሚመቻይ ለማየት የሚመቻይ አይነት ቡድን ነው። ኳስ ይዞ በደንብ ይጫወታል። ነገር ግን ሶስተኛ የሜዳ ክፍል ጋር ሲደርሱ የሚወስኗቸው ውሳኔዎች ግን ትንሽ ክፍተት ያሉባቸው በመሆኑ በቀጣይ እሱ ማስተካከል ከተቻለ አዳማ ከተማ ከዚህም የተሻለ ጥሩ ውጤት ያስመዘግባል ብለን ተስፋ እናደርጋለን። በመጀመሪያው ጨዋታ ተሸንፎ ነበር። ነገር ግን ያለፉትን ሁለት ጨዋታዎች አሸንፎ 6 ነጥብ ይዞ ዘንድሮ ጥሩ ቡድን መሆኑን ከወዲሁ እያሳየ የሚገኝ ቡድን መሆኑን ተመልክተናል።